ሸገር ሸልፍ በሸገር 102 ነጥብ አለ ወዛደርና ሆዳደር ኤፍሬም እንዳለ ጸሐፊው ነው እንዴት ሰነበታችሁ ሳ ስሙኝማ ሕፃናት ቤት ውስጥ አንድ ነገር ሲደረግ አይተው ዝም ይላሉ ይሄኔ እናት ወይ አባት ነገሩን ለማውጣጣት የሚያባብሉበት ዘዴ አለ እንበልና የሆነ ብር ቤት ውስጥ ከተቀመጠበት ጠረጴዛ ላይ ይጠፋል ይሄኔ አባት እጻን ልጁን አላደል ቤቢ እዚህ ጋር የነበረውን ብር ማን የወሰደው ሲል ይጠይቃል ልጁ እንደማያቅ ይመልሳል ይሄኔ አባት ምን የሚል ይመስላችኋል ከነገርከኝ የምሰጥህን አታቅም ስስ ብልት መምታት ይሏችኋል ይሄ ነው ልጅ አሁን ለድርድር ፈቃደኛ ይሆናል ምን ትሰጠኛለህ አባት ኬክ እሰጥሃለሁ ልጅ ሳያመነታ እማ የወሰደችው እናላችሁ አባት ለብዙ መቶ ዓመታት ተሞክሮ ውጤታማ የሆነውን ማባበያ ተጠቀመ ሆድን ልጅም ለብዙ መቶ ዓመታት ተሞክሮ ውጤታማ የሆነውን ሐሳብ ማስወጫ ተቀበለ ሆድን ዘንድሮም በሀያ አንደኛው ክፍለ ዘመን ሆድ ዋና ማባቢያና ክር መበጠሻ እንደሆነ ነው እንደውም ብሶበታል ታዲያ ላችሁ ነገሬ ብላችሁ ስታዩት ዘንድሮ ከአብዛኛዎቹ የግል ውሳኔዎቻችን ጀርባ አንድና አንድ ቦተሊከኞቹ እንደሚሉት ነው ነገር ብቻ ነው ያለው ሆድ ለእናንተ ትከሻውን አስፍቶ ቲፕ ሞቅ አድርጎ ለሚሰጠው ሰው እንደ ድመት የሚቀለሰለሰው አሳላፊ የማሰቢያ ህዋሳቶቹ ያሉት ቀበቶ ላይ ነው ቀድማቸው የመጣችሁትን ውጭ ገትሮ በኋላ የመጣውን ሌሎችን መንገድ እያስለቀቀ የሚያስገባ ይጥብቃ ሰራተኛ የማሰቢያ ህዋሳቶቹ ያሉት ቀበቶ ላይ ነው ምንም እዚህ ግባ የሚባል ስራ ሰርቶ የማያቅ ድርጅት አላደል ሠራተኞቹ በሚያደርጉት ከፍተኛ የስራ እንቅስቃሴ ምናምን እያለ የሚያንቆለጳጵሶ የኔ ቢጤ ወሬ ለቃሚ የማብሰያ ሐዋሳቶቹ ያሉት ቀበቶ ላይ ነው እናንተ ላይ የተለጠፋ ከርማ ድንገት ብር አለው ተብሎ የሚታሰብ ሲመጣ የሞባይል ቁጥሯን የምትለውጥ እንትናዬ የማሰቢያ ሐዋሳቶቿ ያሉት ቀበቷ ላይ ነው በችግሩ ጊዜ አብራ የቆየችውን የመዝገብ ቤት ሠራተኛ እንትናዬ ዳምፕ አድርጎ አላደል እሷ ኢሲኤ በወር ሀያ ሺህ ብር ነው የምትዝቀው ወደምትባለው የሚሄደው ሰው የማሰቢያ ህዋሳቶቹ ያሉት ቀበቶ ላይ ነው እና ያላችሁ ልጅ መደብ ተጨቋኝ መሃል ሰፋሪ ምናምን ብሎ ነገር ቀርቷል ዘንድሮ ያሉትን ዜጎች አንዱ በሁለት መደብ ከፍሎናል ወዛደርና ሆዳደር አሪፍ አይደል እኔ የምለው ዘንድሮ መሃል ሰፋሪ የሚባል ነገር አለ እንዴ አሀ ሲባል አንሰማማ ከእኛ ጋር ካልሆናችሁ ከእነሱ ጋር ናችሁ አይነት ከሆነ ከራረመ ታዲያ ና ሆዳደር ማለቱ በውዙ የሚያድርና በሆዱ የሚያድር ማለት ነው በሆድ የምናድር እየበዛን ስንሄድ ነገሮች የመበላሴታቸው ዋነኛ ምልክት ነው በየድርጅቱ በየአክሲዮኑ በየማኅበሩ ትርክ ከፊሎቹ አባሎች የማሰባያ ሐዋሳታቸው ወደ ቀበቷቸው ዝቅ ሲል የሚፈጠሩ አይመስላችሁም? ያለበለዛማ ተማምሎና ተገዝቶ የተቋቋመ ስብስብ ሶስት ወሩን ሊደፍን አምስት ቀን ሲቀረው ቅልጥ ያለ ሱናሚ ውስጥ ሲገባ ምን ይባላል እናማ ሐሳብ አለን አርቲስት ከሌ እንደሚባለው ሁሉ ከስሞቻችን በፊት ወዳደር የሚለው ማዕረግ ይካተትልን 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 ልክ ነዋ ብዙዎቻችን እንደ ሙያ ከያዝ ነው አይቀር ኦፊሴላዊ ይሁንልና ደ ለምሳሌ ለቃለ መጠይቅ ስንቀር ምን ሊባል ይችላል መሰላችሁ ክቡራንና ክቡራት የዛሬው እንግዳችን ሆዳደር ሰብስበው ዳር ከዳር ይባላሉ ሆዳደር ሰብስበው በተለያዩ ስርዓቶች ውስጥ በታማኝነት ያገለገሉና የሆደ አደርነትን ሞያ በአገሪቱ እንዲስፋፋ ከፍተኛ አስተዋጽኦ ያደረጉ ምናምን ቢባል አይደላም አሪፍ ነው ታዲ ያላችሁ በየጓዳ አቤት ወዱን ሲወድ ወይ ወይ ምናምን መባባል ቀርቶ ሆዳደርነት የሚያኮራ ሙያ ይሆናል ማሳሰቢያ ከርሳም ብሎ መሳደብ የተከበረን ሙያ ማንቋሻሽና መስደብ ስለሆነ በህግ ያስጠይቃል የምርገናል አደል ማሳሰቢያችን ሆዳችን ላይ የሆነብን እየበዛን ነው ባለ ገንዘብ ወይም ባለሥልጣን ፊት በአፍጤማችን ለመደፋት የሚዳዳም በሱፍ ቂቅ ያልን ዝርያችን እየበዛ ነው ስሙኝማ የምር ብታስቡት እኮ ሆደ አደር የሚለው መደለያ ከስም በፊት መግባት የጀመረለት ጥያቄው ምን ይሆን አልመሰላችሁ ከአቶና ከሆደ አደር በብዛት ጥቅም ላይ የዋለው የትኛው ነው በቃ እኔ የምለው እንግዲህ ንጨዋታ ንጨዋታ ያነሰው የለ የሥራን ነገር ካነሳን አይቀሪችን ስሙኝማ አንዱ ፖሊስ ተፈላጊ ወንጀለኛ ፊት ለፊት ገጥሞት ሳይዘው ወንጀለኛ ያመልጣል እናላችሁ ጉዳዩ የቀረበላቸው ዳኛ ፖሊሱን ለምንድነው ወንጀለኛውን እንዳገኘኸው ያልያስከው ሲሉ ይጠይቁታል ሰውየውም ጌታዬ እንዴት ብዬ ለያዘው ይላል ሥራ አደለም እንዴ እንዴት ብዬ ለያዘው ብሎ ነገር ምንድን ነው እንዴ በአንድ እጀ ዱላ በሌላ እጀ ሽጉጥ ይዣለሁ ጌታ እንዴ ላያዘው ሦስተኛ የለኝ ስሙኝማ እግረ መንገዴን የሆነ ነገር ትዛለኝ አለኝ ዘንድሮ የህዝብ ግንኙነት ሰራተኞች አያሳዝኑም ልክ ነዋ ዋናው ስራቸው እኮ መረጃ ከመስጠት ይልቃ አላደል ፈረንጆች ዳሜጅ ኮንትሮል እንደሚሉት አይነት እየሆነ እኮ ነው መስሪያ ቤታቸው በሆነ ነገር ከተወቀሰ አገልግሎት አጉዱሏል ከተባለ አጥፍተናል እናስተካክላለን ከማለት ይልቅ አገራችን በተያያዘችው የእድገት ጎዳና እነና ነነና ቃላት መዘብዘብ እንደ ዐይነት መግለጫ ነገርየው ሙያዊ ሳይሆን ካድሪያዊ ያደርገዋል የምር ግን ይሄ የአገልግሎት መጓደል የሚሉት ነገር እንደው መቼ ነው እንደ ሕዝብ እሰይ ስለቴ ስምርን እሰይ ስለ እያልን እንደው ስቀን ቤታችን የምንገባበት እያሰኘን ነው በዛ ሰሞን የሆነ መቆራረጥና ምናምን ብቻ ሙሉ ለሙሉ ተፈቷል ተብሎ ብቻ አራው ተፈቷል እንደውም እሺ ሆዳደርነት እኮ ጣጣ ፍንጣጣ የለውም ልክ ነው አንዴ ለክሬ ለማተቤ ብዬ ነገር የለም ድሮ ፋሽን ነው እኔ የምለው እንኳን ለሚመጣው በዓል አደረሳችሁ ለማንኛውም እና ዘንድሮ ማሰቢያችንን ቀበቷችን ላይ አድርገን እንደ ቡሄ ጨፋሪ ያችን ድግስ ሆ ውጬ አላደል! አለ አደል እንደ ወዳችን በሰፋ አልጋ ላይ የምንገላበጥ ማአት ሆነናል የወዳደርነት ትልቁ ችግር ግን ምን በወዳደሩ ድርጊት ምክንያት በዚያኛው ወገን አላደል የሚገባውን ጥቅሙን የሚነጠቅ መብቱ የሚገፈፍ የእሱ የሆነውን ሲያምር ሂቅር የሚባል ማዕት መሆኑ ነው ማሰቢያችንን ከቀበቷችን አላቆ ወደ ትውልድ ስፍራው አንድዬ ይመልስልን ደህና ሰንብቱልኝ